سلام ده دیس فاکت بیت سبوچ ساعتون آن مرجای زینو چیزن متنال به زینو چه چلای کمان دست ساعت چو آن آن نگودیوش مکاکل آرستو چون به ماسک دم جمرالن ابراچون کویو. یه مراکل لب آگ ار رباوت ری مسارت یک آدمو کفتنیت اورم کن نوچ یه تمزج جبو سلامون ود سمت ولن. که مزج جبو علاس لثاق دو سمتنال به زرزرن ملس بتالن. یورو مراکل لیات اتایل یک ماسک برزم چون مکلاک الونی میگلس مرجای متوال به گودیو لیات ار رام مرجای زنالن. یا سیدا ما کل لیوئلا ولات به سمنوت اورنت هن سات فن بمالت یا آسا کمپات چولک اوت امیلزین انتکتلم به گودهوله مات آرت درگل که مات آرتی تگنجوم مرجان نگرفت ول. برو میکل لک هسب سواسی ملسوس لت جدلو میشود به تملکتام یا کایو ولسلت آن یالت ابک املاش سات ول. از گرامیوم مرجان به زرزره من نگرفت چون ول. آرتیست تیده افرو لوت درس تو تاسل ماست تو تاو ول. بازیم لای یاگینن اون مرجان و دنانتی من ندارشون ول. اتنان جنرال باج آدابلی سرای تو یتو اگرلو لیتوب ادم برناوسیلو زاریم شاشون یه سات مغلش آبته ملکتام و دنان تیم نادرسو مرجالن. دو تا دامیان کلای سماچو هچون عرست زیناوچ به زرزرن ملکتالن ابراچون کویوم. ابراچون سلامت کویوم نام سگنالن. هلو میتوپین دکازیک آدمو لوک هم کلاکی اسرائیل تو گونندی کامن ندگافونند در گفیری مکلاکی اسرائیل یا اسرائیل گنبات اسرائیل چو آنست وواری لیتنار جنرال باج آدابلیت ریاگر ربم منگست با وسناو یا تناتل یا تکساقم سمنت مسرت اسرائیل تو که تگرایکل الموت آتونه است وسوت لیتنار جنرال باج آب منگست وسانی مسرت اسرائیل تو کس کاسی مادرگونگل سوالم یا مکلاکی آن یا کابی یا تا کالات آنستن یهیل با ماسک امت بقایی در رگندن بر ناش باری بودن به تلاییگات آمی ین نایل لامات کات به مکر به تلاعیو کابیچ تنگو سامار رگولی تنار جنرال باج آگل سوالم یه تناتل یه تکساق امس منتون عشباریو هیل لامک قبل بهاریو ایفک رلت میالوت لی تنار جنرال باج آ یه تکساق امس منتون مک قبل یال چالو جونتا که تگرهز به یه میک اربلتن یه سلامت یه کلمه ملش سلام میچلنا که هز به یه مینت لو گودای سلونم چمر نوبل سوالم هزبو مرداتی علبت و تاد رئیس را به و تاد روچنجی با اکتیویستو چه میکن اون سرادلم گودایو وگان نالوت لیتنان جنرال باچا سرای تو بهت بوده میشه مات کاتن دال لبته وسنو یه سرامون نرگاکت ولیم یه می در رگوت اورنات توپیان اند هاجر یه ماسکت الان گودایل مار رگاکت نه چون تو از اون هاجر یه مبتهاتن کد اندم میسکان نه اندم میچال ماسایت نوبل ولیم سرای تو یه توگل لو ل ایتوپیا دنبر نو دنبر ودگمو مراب نالوت لیتنان جنرال باچ آدابلی سرای تو یه تک امت ابتهم بوده نه یه می در رگون انکسک کاسی لمانم گلز آلمار رگونم گلز ولیم مکلا که سرای تو یه اگری تون لو لای نت لمست بک که میخوام گزی بله زج جمعونم نعسا و کوتم زج باو یه ایتی وی نام یک آدمو کفتن یا یه تور مکونن و چنچ امرو به مدت بین یاسرایت نت سیاگلک جلوی نبرو لوگیو بکوکومن علّا چو یا کللو تو لجوج یا شباری اون تنگ بودن لام مکت مزگوا مجمراتون یا مراکل منگس کمیکشن گودرز فتبیت است وکم یه فتبیت تو آن نداریکتر عتوقیت هچو مول نه زاری لیتو پی اپریس در جتن دگلزوت آشباری هوات به سلت آن زمان به نبر بگذی منم گودرلت ساینور باچو به مسیری اکیرو به تلیه سبب یه سناب تو یه تور مکونن وچ که کلل منگس تیک اربون ریثا قبلو ایت مزگوی گنج علو بلال. به تلاعیت اتاموک رست به تلاعیو درجه شغلگلوی کویونا. حالا فی نتلا یه نبرو اهل لالو جام تاجل یه میشل کمانه لاتشو. یه کللو تو لاجوت به فکرداچو مزگوا جمرال. به تلاعیو کللو چن نا بعد دی سابای میگنگو تریث درجه لاتشو گنوش. به تلاعل فوت ری مسارت یه مزگبو ناتشم. به یکابیم تصادفیمون کفتن یا فلاجوت هاللالو تاتو گذاشو. ریکم تلاعل فو به فتم کدام سیلو نیتاون سلامی گنازبو ان تصادف یه میل تیک شک کربن دنبال برنا من گستم یه نن به مگنزب به مفکر دویه بلت اسران ایاک کلات افومونون است او کالم به کت اوچوس هست نارات کنات مزگبام به مات تنگک سلطانات ستو یه کت تحت گلونی کلاک کلالو سیلوم نگله زدم کلالو به تنگ یه شبر بودن به تکفت باتی فایت اورنت که مکلاک کلو تو و دم مات کات مشگاگر مجمرونم ماتو گذاش چوچ امر او گلس کالم
የኦሮሚያ ክልል መንግስት የጸጥታ ኃይል የህግ ማስከበር ዘመቻውን መቀላቀሉን የክልሉ ኮሙኒኬሽን ጉዳይ ቢሮ አስታወቀ። የቢሮ ኃላፊ አቶ ጌታቸው ባልቻ የክልሉ ጸጥታ ኃይል በትግራይ ክልል ህግ ማስከበር ዘመቻውን መቀላቀሉን ለአላይን አረጋግጠዋል። ጁንታው እስኪጠፋ የህግ ማስከበሩን ስራ ክልሉ አጠናክሮ ይቀጥላል ሲሉም ነው አቶ ጌታቸው የተናገሩት። አቶ ጌታቸው ባልቻ ለአላይን አማርኛ እንዳሉት የጸጥታ ኃይሉም ህዝቡም በዚህ ዘመቻ ይሳተፋል፣ በሀገር ላይ የመጣን አደጋ በጋራ እንመክታለን ያሉት የክልሉ ጸጥታ ኃይሎች የህወሓት ኃይልን ለመዋጋት ጋት መሰማራታቸውን ማረጋግጠዋል። የፌደራል መንግስት ጥቅምት 24 2013 ዓ.ም የህወሓት ኃይሎች በትግራይ ክልል በሚገኘው ሰሜን እዝ ላይ ጥቃት ማድረሱን ካሳወቁ በኋላ በትግራይ ክልል የህግ ማስከበር ዘመቻ በመጀመሩ ግጭቱ መከሰቱ ይታወቃል። ዛሬ ምሽት የሲዳማ ክልል ዩኤል አባላት ይሸኛሉ ሚዲያዎች ተገኝተው ስለሚዘግቡ በግልጽ ታዩታላችሁ፣ በዛውም የዚህ የፌስቡክ ገጽ ወሬ ውሸት መሆኑ ይረጋገጣል ሲሉ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ተናገሩ። በዛሬው ዕለት ማለዳ ሚዲያ የተባለ ከ119,000 በላይ ተከታይ ያለው የፌስቡክ ገጽ የሲዳማ ክልል ዩኤል አባላት በሰሜኑ ጦርነት አንሳተፍም በማለት የሐዋሳ ካምፓቸውን ለቀው ወጡ የሚል ዜና ይዞ ወጥቷል። ገጹ አክሎም የልዩ ፖሊስ አባላት ወደ ቤተሰብና ዘመዶቻቸው ጋር በመበታተናቸው ካምፕ ውስጥ የቀሩት ከ10 የማይበልጡ አመራሮች ብቻ መሆናቸው ታውቋል ብሏል። በዚህ ዙሪያ ኢትዮጵያ ቼክ ጉዳዩን የሚመለከተውን የሲዳማ ክልል አነጋግሬያለሁ ብሏል። የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ ለኢትዮጵያ ቼክ በስልክ እንዳሳወቁት መረጃው የሐሰት ነው፣ ዛሬ ምሽትም የሚሸኙ የክልሉ ልዩ ኃይል አባላት አሉ ብለዋል። ይህንና ሌሎች ተከታታይ የሐሰት መረጃዎችን እዚህ ገጽ ላይ የሚጽፈው አሜሪካ ሀገር የሚኖር የሲዳማ ክልል ተወላጅ የሆነ ግለሰብ እንደሆነም መረጃ አለን ያሉትም ይህም የሲዳማ ህዝብ ድጋፉን እንዳይሰጥ ለማድረግ የሚደረግ ጥረት ነው። ዛሬ የሚሸኙ አሉ፣ በፕሮግራሙ ላይ ተገኝተው ሚዲያዎች ስለሚዘግቡ በግልጽ ታዩታላችሁ፣ በዛውም የዚህ የፌስቡክ ገጽ ወሬ ውሸት መሆኑ ይረጋገጣል ብለዋል። ጁንታው በአማራ ክልልና አካባቢው ያደረሰ ያለው ጥቃት በኢትዮጵያ ላይ የተሰነዘረ ጥቃት በመሆኑ በጋራ እንመክተዋለን ሲሉ የሲዳማ ክልል ወጣቶች ገለጹ። ወጣቶቹ አሸባሪው የህወሓት ርዝራዥ ከሰሞኑ በአማራ ክልል አንዳንድ አካባቢዎች እየፈጸመ ያለውን የሽብር ተግባር አስመልክቶ ለኢፕድ እንደገለጹት የአሸባሪ ህወሓት ኢላማ ዜጎችን በመከፋፈል አገር ማፍረስ ነው ብለዋል። በዚሁ ላይ የሐዋሳ ከተማ ኗሪ ወጣት ሰንበቶ በቀለ እንደተናገረው አሸባሪው የህወሓት ጁንታ በአማራ ክልልና በአካባቢው እያደረሰ ያለው ጥቃት የአንድ ክልል ጉዳይ ብቻ ሳይሆን ሁላችንንም የሚመለከት ነው ሲል ተናግሯል። ወጣት ሰንበቱ አክሎም አሸባሪ ህወሓት የተሰጠውን የጥሞና ጊዜ እንደ መልካም አጋጣሚ በመጠቀም የሀገርን ሰላም እያናጋና ንጹሐን ዜጎችን በግፍ እየጨፈጨፈ በመሆኑ እኛ ወጣቶች ጊዜ ሳንሰጥ በሀገር ላይ የተጋረጠውን አደጋ በጋራ ልንመክት ይገባል ብሏል። ከሸበዲኖ ወረዳ ሌላኛው አስተያየት ሰጪ ወጣት አበበ ሆቤ በበኩሉ የሀገር ሉዓላዊነት ማስከበር ከአባቶቻችን የወረስነው ጀግንነት እንጂ በተውሶ ያገኘነው አይደለም ሲል ገልጾ የአሸባሪ ህወሓት ቡድን ለሰላም የተዘረጋውን የኢትዮጵያ እጅ በመንከስ ንጹሐን ዜጎች ላይ የግፍ ተግባር እየፈጸመ ይገኛል ብሏል። ስለሆነም ይህንን አጥፊና ለሀገርና ለህዝብ የማይበጀውን ቡድን በጋራ ለመመከት ጊዜው አሁን ነው ሲል ተናግሯል። የህወሓት ቡድን በውሸት ፈጠራው ሀገርን በማተራመስና ለውጭ ኃይላትና ጠላቶች አሳልፎ ሊሰጥ አቅዶ እየሰራ በመሆኑ የውስጥ አንድነታችንን በማጠናከር የጥፋት ሴራውን ማክሸፍ ይጠበቅብናል ሲልም ነው የገለጸው። የሀገራችንን ህልውና ለማስጠበቅና የህግ የበላይነትን ለማስከበር መንግስት ለሚወስዳቸው ማናቸውም እርምጃዎች ደጀን በመሆን የሚጠበቅብንን የዜግነትና ሀገራዊ ኃላፊነት መወጣት አማራጭ የሌለው ጉዳይ እንደሆነ ነው የተናገረው ወጣቱ። ለዚህም አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆኑንም ጭምር ነው የገለጸው። ወራሪውና አሸባሪው የህወሓት ቡድን አሁን ላይ በተለይ በአማራ ክልል ላይ የደቀነውን አደጋ በሂደት በሌሎች ክልሎችም ሊፈጥር የማይችልበት ሁኔታ የለም፣ ስለዚህም ይህንን አሸባሪ ጁንታ በጋራ መመከት አለብን ያለው ደግሞ ሌላኛው አስተያየት ሰጪ ወጣት አስናቀ አየለ ነው። ወጣት አስናቀ አያይዞም ጁንታው በአሁኑ ወቅት እየፈጸመ ያለው የሽብር ተግባር እንደ ሀገር የተደቀነብን አደጋ መሆኑን ተገንዝበን ጊዜ ሳንሰጥ ይህንን ትልቅ የሀገር ጠላት አሽቀንጥረን ልናስወግድ ይገባል ብሏል። መላ ኢትዮጵያን በጉልበትም ሆነ በእውቀት ተባብረን አሸባሪውን የትነግ ሴራ ልናከሽፍ ይገባል ማለቱን ኢፕድ ዘግቧል።
በሆሮ ጉድሩ ዞን ከስብሰባ ሲመለሱ የነበሩ 8 ሚሊሻዎች በታጣቂዎች ተገደሉ ተባለ። በኦሮሚያ ክልል ሆሮ ጉድሩ ዞን ጃርደጋ ጃርቴ ወረዳ ታጣቂዎች በትላንትናው ዕለት በሰነዘሩ ጥቃት 8 ሚሊሻዎችና አንድ አርሶ አደር መገደላቸውን የአካባቢ ነዋሪዎችና ከጥቃቱ የተረፉ ሚሊሻዎች ለኢትዮጵያ ኢንሳይደር ተናግረዋል። ሁለት ሚሊሻዎች በተጨማሪነት ለቆሰሉበት ለዚህ ጥቃት የአካባቢዎቹ ነዋሪዎች ኦነግ ሸኔን ተጠያቂ አድርገዋል። የትላንቱ ጥቃት የተፈጸመው የጃርደጋ ጃርቴ ወረዳ አስተዳደር በጠራው ስብሰባ ላይ ተሳትፈው እየተመለሱ ባሉ ሚሊሻዎች ላይ መሆኑን ነዋሪዎቹ ገልጸዋል። በስብሰባው ላይ ከአጋምሳ እና ሰምቦ ጨፌ የሄዱ 17 ሚሊሻዎች መገኘታቸውን በቦታው የነበሩ አንድ ሚሊሻ ለኢትዮጵያ ኢንሳይደር ተናግረዋል። ተሰብሳቢዎቹ ተኩስ የተከፈተባቸው አመሻሽ 12 ሰዓት ገደማ ከወረዳው መሰብሰቢያ አዳራሽ ወጥተው በእግራቸው ወደ መንደራቸው እየተመለሱ በነበረበት ወቅት መሆኑንም ሚሊሻዎቹ አብራርተዋል። ብዙም ሳንጓዝ ነው ያጠቁን ሲሉም አክለዋል። ስሙ እንዳይጠቀስ የጠየቀ በንግድ ስራ የሚተዳደር የወረዳው ነዋሪ ስብሰባው በዋናነት ለሚሊሻዎቹ የደንብ ልብስና ጥይት ለመስጠት ነበር፣ ሚሊሻዎቹ በዚያውም ትርኢት አሳይተዋል ሲል የስብሰባውን ዋና ዓላማ ለኢትዮጵያ ኢንሳይደር አስረድቷል። የወረዳው አስተዳዳሪና የጸጥታ ኃላፊ የመሩ ስብሰባ እንደተጠናቀቀም ወደ መንደራችን ለመመለስ መኪና ስንጠይቅ እነሱ አይቻልም፣ ሹፌሮቹ ይፈራሉ የሚል መልስ ነው የሰጡት ሲል በእግራቸው የተመለሱበትን ምክንያት አስረድቷል። አቶ ሙሳ ኢብራሂም የተባሉ የአካባቢው ነዋሪም ከወረዳው የስራ ኃላፊዎች ትብብር አላገኘንም ሲሉም የሌላኛውን ነዋሪ ገለጻ አጠናክረዋል። ጥቃቱ ከደረሰ በኋላ ሲደወልላቸው ሰዓት መሽቷል፣ የምንልከው አካል የለንም አሉ ሲሉ ከወረዳው ኃላፊዎች ያገኙትን ምላሽ አጋርተዋል። በሰዓቱ ቢልኳቸው ወይም ቢያሳድሯቸው ኑሮ ይህ ሁሉ ጥቃት አይኖርም ነበር ሲሉም ቁጭት የቀላቀለ አስተያየታቸውን ሰጥተዋል። ለደህንነታቸው መስጋት ስማቸው እንዳይጠቀስ የጠየቁ የ55 ዓመት አርሶ አደር ትላንት የተገደሉት 8 ሚሊሻዎች ዛሬ ቀትር ላይ መቀበራቸውን ገልጸዋል። በቀብሩ ቦታ ላይ ተገኝተው እንደነበር የሚናገሩት እኚሁ የአካባቢው ነዋሪ ከሚሊሻዎቹ ሌላ አንድ አርሶ አደር በተባራሪ ጥይት ተመቶ ህይወቱ ማለፉን ጠቁመዋል። የአርሶ አደሩን መገደል ሌላ የአካባቢው ነዋሪም አረጋግጠዋል። በጃርደጋ ጃርቴ ወረዳ በሚሊሻዎች ላይ ከተሰነዘረው ጥቃት በኋላ በአካባቢው ነዋሪዎች ዘንድ የደህንነት ስጋት ተቀስቅሷል። ስሙ እንዳይጠቀስ የጠየቀ በንግድ ስራ ላይ የሚተዳደር የወረዳው ነዋሪ ህዝቡ ተማምኖ ያለው እነዚህን ሚሊሻዎች ነበር፣ እነሱ ከሞቱ እኮ ዋስትና የለውም ሲል የአካባቢውን ጸጥታ በማስጠበቅ የተሰማሩት ሚሊሻዎች መገደል የፈጠረውን ስጋት ያብራራል። መሐመድ ኑር የተባለ የአካባቢው ነዋሪም ተመሳሳይ ስሜት አንጸባርቋል። ለወረዳው አሉ የሚባሉ ሚሊሻዎች መገደላቸውን የሚናገረው መሐመድ ከጥቃቱ በኋላ በጣም ፍራቻ ውስጥ ነን ሲልም ስጋቱን ገልጿል። ሌላ ስሙ እንዳይጠቀስ የፈለገ የ12ኛ ክፍል ተማሪም ጭንቀት ውስጥ ነን ሲል የነዋሪዎቹን ስጋት ተጋርቷል። የአስር ቤተሰብ አስተዳዳሪ የሆኑት 55 ዓመቱ አርሶ አደር በበኩላቸው ጥቃት አድራሾቹ በጋራ ላይ ሆነው ያዩቸው እንዳሉ ጠቅሰው ሁኔታው በጣም አስጊ ነው ይላሉ። ሴቱም ወንዱም ወደ ከተማ እየሸሸ ነው፣ ሚሊሻዎቹ ወንድሞቻችን አለቁ፣ እኛም አለን ማለት አንችልም ሲሉም በስጋት ላይ መሆናቸውን ተናግረዋል። በጃርደጋ ጃርቴ የተፈጸመ ስለተባለው ጥቃት ተጨማሪ መረጃ ለማግኘት የደወልንላቸው የወረዳው የኮሚኒኬሽን ኃላፊ ከእናንተ ጋር ግንኙነት የለኝም፣ እኔ ግንኙነቴ ከዞንና ከቀበሌ ጋር ነው በማለት ምላሽ ለመስጠት ፈቃደኛ ለመሆናቸውን ኢትዮጵያ ኢንሳይደር ዘግቧል። የጃርደጋ ጃርቴ ወረዳና የሆሮ ጉድሩ ዞን የጸጥታ ኃላፊዎች ግን ስለ ጥቃቱ ምንም መረጃ የለንም የሚል ምላሽ ሰጥተዋል። አርቲስት ቴድሮስ ካሳሁን ቴዲ አፍሮ ለወታደሩ የሰዓት ስጦታ አበረከተለትም። የአርቲስት ቴድሮስ ካሳሁን ቴዲ አፍሮ የ45ኛ ዓመት የልደት በዓሉን በማስመልከት ከ1000 በላይ አድናቂዎቹ ባሳለፍነው እሁድ ደም በመለገስ ለአርቲስቱ ያላቸውን ፍቅር ማሳየታቸው ይታወሳል። ይህንን በማስመልከት ለአድናቂዎቹ ምስጋናን ያቀረበው አርቲስቱ በምስጋና ዝግጅቱ ከተገኙት አድናቂዎቹ መካከል በጦር ግንባር በጥይት ቢመታ ህመሙን ተቋቁሞ ፍቅሩን ለመግለጽ የሞከረውን 50 አለቃ ገመቹን አመስግኗል። ከወታደሩ የተበረከተለትን ስጦታ የተቀበለው ቴዲ አፍሮ የእጅ ሰዓቱን አውልቆ ለ50 አለቃ ገመቹ በመስጠት ፍቅሩን ገልጾለታል። ከዚህ በተጨማሪም እንጦጦ ላይ ከቅዱስ ራጉኤል ወኤልያስ ቤተ ክርስቲያን ዝቅ ብሎ በሚገኘው በሰሊሆም የአእምሮ ህሙማን መርጃ ማህበር በመገኘት ምሳ አብልቷል። አርቲስት ቴዲ አፍሮ ከዓመታት በፊት የእርሱን የሙዚቃ ስራ ሲጫወት ለተመለከተው ለድምፃዊ ሚኪያስ ቸርነት ሚኪ የኔ ድሃ የእጅ ሰዓቱን አውልቆ ስጦታ እንደሰጠውም ይታወቃል።